السلام عليكم ورحمة الله وبركاته. سلام انديت ناشون ودي معمر كمبيوتر تكنولوجيا يوتيوب شانال تكتاتيوش انديت ناشون يا الحمد لله سلامي لزاري يلا شوي كربت بروغرام انديت عرقن نو ريساك سنسارا جسو اميج ماسك بات انديت نشرا لن امي لتن بروغرام نجي يلا شو يكربت مالتنو معمر كمبيوتر تكنولوجيا يوتيوب شانال انديسيون عشو كالا شو زيكا معمر كمبيوتر تكنولوجيا ميرون يوتيوب شانال ስም በማስገባት ሰርች በማድረግ እዚህ ጋር ማህመር ኮምፒውተር ቴክኖሎጂ የሚለውን አማራጭ እንዲመጣላችሁ ወይም ደግሞ ይመጣላችኋል ማለት ነው። ከዚህ ጋር በመግባት የሚገራርሙ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። በጣም ጠቃሚ የሆኑ ቪዲዮዎችን ለእናንተ እዚህ አፕሎድ አድርጌላችሁ ስላለሁ እናንተ ፕሮግራሙን እያንዳንዱ ተከታተሉ በታላቅ ግብዣ ነው ማለት ነው። ከዚህ በፊት የለቀቋቸው ቪዲዮዎች እዚህ ጋር በዚህ መልኩ ተደራጅቶ ማግኘት ትችላላችሁ ማለት ነው። በዚህ መልኩ ቪዲዮዎች ማግኘት የምትችሉ መሆኑን ለማሳየት ነው ማለት ነው። አሁን በቀጥታ ወደ ፕሮግራማችን እንሄዳለን ማለት ነው። እንዴት አድርገን ነው አንድ ሪሰርች እንሰራ እንዴት አድርገን ነው ሊስት ኦፍ ኢሜጅ ማስገባት የምንችለው የሚሉትን በአጭሩ ለማሳየት ለሞክራለሁ ማለት ነው። በቅድሚያ ኢሜጆችን በዚህ መልኩ ሬዲት አድርጋላችሁ ማለት ነው። ከዚህ ጋር አንድ ኢሜጅ ኖራል ዘን የዚህ ኢሜጅ ዲስክሪፕሽን እዚህ ጋር መቀመጥ አለበት ማለት ነው። ከታች ሊቀመጥ ይችላል ወይም ደግሞ ከኢሜጁ በላይ ሊቀመጥ ይችላል ማለት ነው። ለእያንዳንዱ ኢሜጅ በዚህ መልኩ ዲስክሪፕሽን እዚህ ጋር ማስቀመጥ ሞክራለሁ። ይሄ ሳምፕል ኢሜጅ እና ሳምፕል የኢሜጅ ካፕሽን እንደሆነ እናንተ እንድትገነዘቡኝ ነው ማለት ነው። ለእያንዳንዱ ኢሜጅ በዚህ መልኩ አስገብቻለሁ ማለት ነው። እንደምታዩት ነው ሁሉም ኢሜጅ የራሱ የሆነ ካፕሽን ተቀምጦለታል። እንደዚህ ያደረግነ እስከ መጨረሻው ድረስ እንሄዳለን ማለት ነው። ዘን ይሄን ስናደርግ ምንድነው ለእያንዳንዱ ኢሜጅ የግድ ምን መኖር አለበት ማለት ነው። የፔጅ ነምበር የግድ መግባት ይጠበቅበታል ማለት ነው። አሁን ከዚህ ጋር ካደረጋችሁ በኋላ በቀጥታ መግባት ያለብን የት ላይ ነው ብለን እናስብ። እንደምታዩት እዚህ ጋር ሆም የሚላለን ኢንሰርት የሚላለን ፔጅ ላይውት የሚላለን ሪፈረንስ የሚላለን ሪፈረንስ ውስጥ እንገባለን በቀጥታ ማለት ነው። እዚህ ጋር ሪፈረንስ የሚል አማራጭ እናገኛለን ማለት ነው። ከዚህ አማራጭ ላይ ሪፈረንስ የሚለውን ስንጫን ከዚህ ሪፈረንስ አማራጭ ስንጫን እዚህ ጋር ኢንሰርት ካፕሽን የሚለው አንድ አማራጭ ነው። ዘን ኢንሰርት ኢሜጅ ኢንሰርት ቴብል ኦፍ ፊገር የሚል ደግሞ አማራጭ አንዱ መነዚህ ነው ዛሬ የምንመለከታቸው ማለት ነው። ከማይክሮሶፍት ወርድ ውስጥ ማለት ነው። ከዛም በኋላ በቅድሚያ ምን እናደርጋለን ኢንሰርት የሚለውን አማራጭ አንድ ጊዜ ክሊክ እናደርጋለን ማለት ነው። ይሄኛው ነው ክሊክ እናደርገው ኢንሰርት ቴብል ኦፍ ፊገር የሚለውን አማራጭ ክሊክ ስናደርግ ይሄኛው አማራጭ ይመጣልናል ማለት ነው። ይሄ አማራጭ ከመጣልን በኋላ እዚች ጋር የምታገኙት ካፕሽን ሌቭል የምትል አማራጭ አለች። ካፕሽን ሌቭል የምትለው አማራጭ ካፕሽን ሌቭል አንድ ጊዜ ክሊክ ስናደርጋት የሚመጣልን አማራጮች አሉ። የሚመጡልን አማራጮች የመጀመሪያው ኢኩዌሽን አለ፣ ፊገር አለ፣ ኤን ቴብል አለ ማለት ነው። ለዛሬ የማሳያችሁ ምንድነው ማለት ነው ፊገር የሚለውን አማራጭ ሆናል ማለት ነው። ስለዚህ እዚህ ጋር ነው ኢንሰርት ማድረግ የምፈልገው ምን ይሆናል ማለት ነው። ፊገር የሚለውን አማራጭ ብቻ ስለሆነ ፊገር የሚለውን አንድ ጊዜ እዚህ ላይ እናንተ ትመርጣላችሁ ማለት ነው። ስለዚህ አሁን እናስገባው ምንድነው እዚህ ጋር ዲስፕሌይ እንዲሆንልን የፈለግነው ሊስት ኦፍ ቴብል ወይም ቴብል ኦፍ ፊገር ዲስፕሌይ እንዲሆንልን ስለሆነ የፈለግነው እሱን እንመርጥና ወደ ፊገር ይሄን እንመርጥ ወደ ፊገር እንመርጣለን። ዘን ኦኬ የሚለውን አማራጭ ክሊክ እናደርጋለን ማለት ነው። ከዚህ ጋር እንደምታዩት ኒው ቴብል ኦፍ ፊገር ኢንታይር ፎንድ ይላል ማለት ምንም ከዚህ ጋር ያስገባ ነው የቴብል ኦፍ ፊገር ያስገባ ነው መረጃ ምንም እንደሌለ ይነግረናል ማለት ነው። ይሄን ስለዚህ ቴብል ኦፍ ፊገር እንደሌለ እዚህ ጋር እየነገረን ነው ማለት ነው። ስለዚህ አሁን በቀጥታ ወደ ስራችን እንሄዳለን ማለት ነው። እዚህ ጋር ምንም ባዶ እንደሆነ እያያችሁት ምንም አይነት ቴብል ኦፍ ፊገር እንደሌለ ነግሮናል ማለት ነው። ከዛም ወደታች ወረድናልና ለምሳሌ ይችን ሪፖርት ወይም ደግሞ
لمسالي يزيهن image caption ويوم دمو يزيهن image description عند كذي كتادركي أوستار له مالنو كتكالا شو بحالا وريت النهيد علن مالتنو وري insert caption يميرونا مراج عند كذي click النادرك علن مالتنو insert caption يميرونا مراج click عندك علن مالتنو كذا مبارك click عندك بحالا يمي متعلم label علن مالتنو label click صادرك من مراج يمتعلنا لميروسنا نك يمجمر equation علن figure علن زين table يميرسوست أمراج وشتغل مالتنو سلازيني هون زيغا ريسيرش اللي يتتكم كتير ويوم دمو يسارو تيالو سلا مندنو مالانو سلا فيجر بيتشانو مالانو سلازي سلا فيجر بيتشاس لو هنا من مطران مرتالو مالانو هيتش فيجر مطران مراج عند غزي سلاليك تادر قالو مالانو يهن سلاليك تادر ركو بحالا بكت تامنيونا المالاتنو يهن سلاليك تادر ركو بحالا باي ديفولت يمجي مرو image اندو هنا يمجي مرو figure اندو هنا راسو understand بمادر figure وانورو يامت علينا المالانو نانتا كفيجر وان بوحالا يالون نجر مسألة شلال الله جمالت لمسالي هي description هنا يزي يفيجر وان description راسي زيغا تايب بارغو يمدمو copy paste لغاچو task بوت شلال الله ويم كات post paste لغاچو description ماسك بات شلال الله ينك اسك بات شبه هلا اوكي ميرونا مارج عندك زي كليك تارغ الله جمالت سلازي زيغا انت بتاوت ازي مالكو يزي هين image description ويمدمو يزي هين image مغلجا በዚህ መልክ አስቀምጦልናል ማለት ነው። ይሄን ካደረግን በኋላ የመጀመሪያውን image በዚህ መልክ ከሰራን በኋላ በቀጥታ ወደ ምን እንሄዳለን ማለት ነው? ወደ ሁለተኛው image እንሄዳለን ማለት ነው። የሁለተኛውን image description ወይም ደግሞ መግለጫውን እንወስዳለን ማለት ነው። ከዛም በኋላ ወደ ምን እንሄዳለን? insert caption ወደሚለው አማራጭ በድጋሚ እንሄዳለን። ራሱ ቅድመ ዝግጅታችን ከሆነ figure 1 ይብል ነበር። አሁን ወደ ሁለተኛው image እንደሄድኩኝ understand ስለሚያደርግ የሁለተኛውን image ራሱ ይሰጥልኛል ዘይ ለሁለተኛው image description ደግሞ እንዳስገባ ራሴ ወይም ደግሞ ራሴ ማስገባት አለብኝ ማለት ነው። በዚህ መልኩ መረጃውን አስገባለሁ ማለት ነው። አያችሁት በዚህ መልኩ figure ቶሎ ገባልኝ ዘይ ወደ ሶስተኛው ሄዳለሁ ማለት ነው። ሶስተኛው ጋር ሲሄድ insert caption then figure 3 ብሎ ራሱ አምጥቶልኛል then ዚጋ ዲስክሪፕሽን አስገባለሁ ወይም ደግሞ ካፕሽን አስገባለሁ ማለት ነው። ከዛ ኦኬ የሚለው አማራጭ አነካለሁ ማለት ነው። ስለዚህ አሁን ስንት አስገብተናል ማለት ወደ 3 image description ወይም ደግሞ 3 image caption መረጃዎችን አስገብተናል። ስለዚህ ከላይ እንሄድና ከዚህ ጋር no table of figure የሚለውን ምንም table of እንዳላስገብተን ኦሬዲ ቅድም ነግሮ ነበር። አሁን ግን 3 አስገብተናል ማለት ነው። ስለዚህ ይሄንን tableአችንን አንድ ጊዜ right click በማድረግ ይችን አፕዴት ፊልድ የምትለዋን አማራጭ አንድ ጊዜ እንነካለን። አፕዴት ፊልድ ሁላችሁም ቼክ አድርጉ። አፕዴት ፊልድ የምትለዋን ይችን ክሊክ አድርጋለሁ ማለት ነው። ክሊክ ስታደርጉት አውቶማቲካሊ ምን አመጣ ማለት ነው? ፊገሯን ሮ ቅድም ያስገባናትን የፊገር ካፕሽን ወይ ደግሞ የፊገር ዲስክሪፕሽን ዘይን ከዚህ ጋር የትኛው ፔጅ ላይ እንዳለ ራሱ ዲቴክት አድርጎ ፔጁን እዚህ ጋር ያስቀምጠልኝ ይሄዳል ማለት ነው። ስለዚህ አሁን 3 አስገብቻለሁ። ከዚህ በኋላ ያሉትን ኢሜጆች ሁሉን አስገብቼ አውቶማቲካሊ አፕዴት አድርጎ ወደ 10 ኢሜጅ የነበረውን 10ን ፊገር 10 ብሎ ያስቀምጥልኛል ማለት ነው። በዚህ መልኩ እየሰራን እንሄዳለን። አሁን ወደ አራተኛው ፔጅ ወይም ደግሞ ወደ አራተኛው ኒድ ኢንሰርት ካፕሽን አራተኛ ጨረስን ማለት ነው። አምስተኛ ስድስተኛ ስድስተኛ እዚህ ጋር አስገባለሁ። ሰባተኛ ዘኖ ከአድርጋለሁ። ስምንተኛ አስገባለሁ ማለት ነው። ዘን 9 እዚህ ጋር አስገባለሁ። የ9ኛውን image description ኦኬ እላለሁ ማለት ነው። አሁን የማን ቀረን ማለት ነው? የ10ኛው page የ10ኛው image caption
እዚህ ጋር ቀጥቶኛል ማለት ነው 10ኛው በዚህ መልክ ኢንሰርት አድርጋለሁ ዘን አዳርጌ ይሄንን ኦኬ የሚለውን አማራጭ ክሊክ አድርጋለሁ ማለት ነው ስለዚህ በዚህ መልክ ምን ማድረግ እንችላለን ማለት ነው የሪሰርቻችንን ካፕሽን ማስገባት እንችላለን ማለት ነው እንደዚህ ያደረግነ ፎንት ማዘጋጀት ትችላላችሁ እንደዚህ በማድረግ ሊስት ኦፍ ቴብላችንን ማስገባት እንችላለን ሊስት ኦፍ ኢሜጅ ወይም ደግሞ ሊስት ኦፍ ፊገር ማለት ነው ዘን ራይት ክሊክ እናደርጋለን ዘን አፕዴት አፕዴት ሲለን አፕዴት ፔጅ ነምበር ኦንሊ ከሆነ ምንድነው ሜቢ እናንተ የሰራችሁት የሪሰርቻችሁ የፔጅ ወይም ደግሞ የፊገር ፔጅ ነምበር ሜቢ የተቀያየረ ከሆነ ፔጅ ነምበሩን ብቻ ይሄና ማለት ልትነኩ ትችላላችሁ ስለዚህ ደግሞ አፕዴት ኢንታየር ቴብል ካላችሁት ሁሉን አንድ ጊዜ አፕዴት ያደርግላችኋል ማለት ነው አሁን ክሊክ ሳደርግ 10ም ፊገሮች ይመጣሉ ማለት ነው ዩ ሲ በዚህ መልክ የሊስት ኦፍ ፊገር ወይም ደግሞ ሊስት ኦፍ ኢሜጅ እንደዚህ አድርገን አዘጋጅተን መጨረስ እንችላለን ማለት ነው ፕሮግራሙ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ አዲስ ሆናችሁ ካላችሁ ደግሞ ቻናሉን ሰብስክራይብ እንድታደርጉ በታላቅ ግብዣ ነው ማለት ነው ሼር ማድረጋችሁን አትርሱ ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ ቻው